ሰበር ዜና በመላው ኦሮሚያ በሚገኙ መስጊዶች የጁማ ኹጥባ በሸገር ከተማ የተደረገውን መስጊዶችን የማፍረስ ዘመቻን በማውገዝ እንዲሆን የኦሮሚያ እስልምና ጉዳዮች ከፍተኛ ምክር ቤት በጽፈት ቤቱ ማክሰኞ ግንቦት 15/2015 በሰጠው መግለጫ አቅጣጫ አስቀምጧል። የመግለጫው ዋና ዋና ነጥቦች አንደኛ አዲሱ የሸገር ሲቲ ማስተር ፕላን ሆነ ተብሎ በሚመስል መልኩ መስጂድ ያለባቸው አካባቢዎች ከፕላኑ ላይ እንዲወገዱ የተደረገ መሆኑን ሁለት በዚህ መልኩ በተጠና ሁኔታ አስካሁን ከ19 በላይ መስጂዶች መፍረሳቸውን በመጥቀስ የፈረሱ መስጂዶች መልሰው መገንባት እንዳለባቸውም የሚመለከተውን አካል አሳስቧል። ሶስት መግለጫው በተጨማሪም በመላው ኦሮሚያ በሚገኙ መስጂዶች የፊታችን ጁማ የሸገር ሲቲ አስተዳደር ያደረገውን መስጂዶችን የማፍረስ ዘመቻ በኹጥባ እንዲያወግዙና ለህዝብ ሙስሊሙ ጉዳዩን አስመልክቶ ትክክለኛ መረጃ እንዲሰጡ አቅጣጫ አስቀምጧል። አራት ህዝቡ አንድነቱን ጠብቆ በጋራ ጉዳዩን እንዲያወግዝና ዱዓም እንዲያደርግ ምክር ቤቱ ጥሪውን አቅርቧል። በአዲስ አበባ ከተማ ኮልፌ ቀራኒዮ ክፍለ ከተማ ወረዳ 05 የሚገኘው ታላቁ የኢባዱ الرحማን መስጂድ ካርታና መሰል ህጋዊ ሰንሰለቶችን ጠብቆ ካለፉት 15 ዓመታት በላይ ህዝብ ሙስሊሙን ሲያገለግል እንደቆየ ተነግሯል። ይህ የህዝብ ሙስሊሙ ንብረትና በአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ስር የሚተዳደረው የኢባዱ الرحማን መስጂድ የአካባቢው ሙስሊም ማህበረሰብ በእምነቱ ጠንካራ በስነ ምግባሩ ከፍ ያለ ሰላማዊና ለማህበረሰቡ ጠቃሚ እንቅስቃሴዎችን ሲያደርግ ዛሬም ድረስ ኖሯል። እንዲህ መሰል ለሀገር ሰላም ልማትና ብልጽግና ከፍተኛ ሚና ለሚጫወቱ የእምነት ተቋማት መንግስት ማስፋፊያና መሰል እገዛዎችን በማድረግ ማበረታታት ሲገባ ህጋዊ ሽፋንን ለመጠቀም በመሞከር የህጋዊ መስጂድን ቦታ ለግለሰቦች አሳልፎ ለመስጠት መንቀሳቀስ ፍጹም ተቀባይነት የለውም። በዛሬው ዕለት ወይዘሮ ሐሳብ ተብላ የምትጠራ የኮልፌ ቀራኒዮ መሐንዲስ ወደ ኢባዱ الرحማን መስጂድ በማምራት ከመስጂዱ ህጋዊ ይዞታ ውስጥ 1200 ካሬ ሜትር ለገበሬ ልጆች ናቸው ለምትላቸው አካላት ለመስጠት ተንቀሳቅሳለች። ወደ መስጂዱ ቅጥር ግቢ ለመለካት ስለተገባ ስትልም የመስጂዱ ማህበረሰብ ጉዳዩን እንድትፈጽም መመሪያ የሰጣትን አካል እንድታሳውቅና ደብዳቤ እንድታሳይ ብትጠየቅም አልያዝኩትም በማለት ለነገ ቀጠሮ ይዛ እንደተመለሰች መረጃዎች ይጠቁማሉ። በመሆኑም የክፍለ ከተማ የሥራ ኃላፊዎች ጉዳዩን በትኩረት በመመልከት መሰል የመንግስት ሰራተኞች እንዲህ አይነት የሁከትና የብጥብጥ ምንጭ ከሚሆኑ ድርጊቶች እንዲቆጠቡ አቅጣጫ እንድትሰጡ እናሳስባለን። ከዚሁ ያልተገባ ድርጊት ጋር ተያይዞ የአካባቢ ነዋሪና ሙስሊሙ ማህበረሰብ ተቋማዊ በሆነ በሰከነና ሰላማዊ በሆነ መልኩ ምላሽ እንዲሰጥ እንገልጻለን። በክቡር ሼክ ሐጂ ኢብራሂም ቶፋ መሪነት ከሸገር ሲቲ መስጂድ ፈረሳ ጋር ተያይዞ ቀጣይ የትግል አቅጣጫዎችን በማስቀመጥ ከመሆራንና ከባለድርሻ አካላት ጋር ውይይት የተካሄደ ሲሆን በዛሬው ዕለትም ከሰላም ሚኒስቴር የመጀመሪያው ግንኙነት ተከናውኗል። በተከበሩ ሼክ ሐጂ ኢብራሂም ቶፋ የሚመራው የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት በመስጂድ ፈረሳ ዙሪያ ዘርፈ ብዙ ፍጹም ሰላማዊ የትግል አቅጣጫዎችን በመንደፍ ከባለድርሻ አካላት ጋር በመወያየት እየተንቀሳቀሰ እንደሆነ ተገለጸ። ከቅርብ ጊዜ ወዲህ በአዲስ አበባ ዙሪያ ያሉ ከተሞችን ለማስተሳሰር በሚል የተጀመረው ሸገር ተብሎ የሚጠራ ከተማ አስተዳደር መመስረቱን ተከትሎ በስሩ የሚተዳደሩ መስጂዶች መፍረሳቸው የሚታወቅ ሲሆን ይህን ተገቢ ያልሆነ የማህበረሰቡን የሃይማኖት ዘይቤ ያላጤነ የሸገር ከተማ አስተዳደር እንቅስቃሴ እንዲቆም ከታችኛው የመንግስት መዋቅር ጀምሮ እስከ ጠቅላይ ሚኒስትሩ ድረስ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት አቤቱታ አቅርቧል። ይሁንና የኦሮሚያ ክልላዊ መንግስትና የጸጥታ አካላት የኢትዮጵያ ሙስሊሞች ዋነኛ ተቋማዊ ተጠሪ የሆነውን መሪ ድርጅት የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ማሳሰቢያና ኑ በጠረጴዛ ዙሪያ እንወያይ እንመካከር የሚለው እጅግ የተከበረ ተቋማዊ ግብዣን
ወደ ጎን በማለት ባለፉት ቀናት ባልተገባ ተግባሩ ቀጥሎበት ተስተውሏል። በተከበሩ ሼክ ሐጂ ኢብራሂም ቶፋ የሚመራው የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ተኩረቱን ሸገር ሲቲ ላይ በማድረግ ሰላማዊ የትግል እንቅስቃሴዎችን በማድረግ መስጂዶች ዳግም በሚገነቡበት መመናን በነጻነት በሚንቀሳቀሱበት ተቋማዊ አሰራሮችን በማጎልበት ከመንግስት ሚኒስትር መስሪያ ቤቶች ጋር ውይይት በማድረግ ዘላቂ የመፍትሄ አቅጣጫ ለማስቀመጥ ከባለድርሻ አካላት ጋር ዘርፈ ብዙ እንቅስቃሴዎችን እያካሄደ ይገኛል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት አማካሪዎች፣ ምሁራን፣ የሀገር ሽማግሌዎችን፣ የህግ ባለሙያዎችን፣ የፌዴራል መጅሊስ ከፍተኛ የሥራ ኃላፊዎች፣ ታዋቂ ግለሰቦች እንዲያዋቅሩ በማድረግ በጠቅላይ ምክር ቤቱ ዋና ፕሬዝዳንት የተከበሩ ሼክ ሐጂ ኢብራሂም ቶፋ እየተመራ ትኩረቱን በሸገር ሲቲ እየፈረሱ ስላሉ መስጂዶች ዙሪያ አድርጎ እየመከረ መሆኑን ለማወቅ ተችሏል። በመሆራንና በከፍተኛ የጠቅላይ ምክር ቤቱ የሥራ ኃላፊዎች እየተካሄደ ያለው ውይይት ለመነሻ የጠቅላይ ምክር ቤቱ ዋና ፕሬዝዳንት የተከበሩ ሼክ ሐጂ ኢብራሂም ቶፋ እስካሁን ድረስ የሄዱባቸውን ሂደቶች የገጠሟቸውን ተግዳሮቶች አስመልክቶ ሰፊ ሪፖርት አቅርበዋል። ይኸው ቡድን የፕሬዝዳንቱን ሪፖርት ካጤነ በኋላ ሰላማዊ የትግል ስልቶችን በማስቀመጥ ከተለያዩ የመንግስት የሥራ ኃላፊዎችና ሚኒስትር መስሪያ ቤቶች ጋር ውይይትና ድርድር በማካሄድ በተሻለ ነገ ላይ የተመሰረተ አቅጣጫና የመፍትሄ ሚዛን ያስቀምጣል ተብሎ ይጠበቃል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት በሰላምና አስተዳደር ዘርፍ የሚመራው ልዑክ ቡድን ባስቀመጠው የትግልና የተግባቦት አቅጣጫ መሰረት በዛሬው ዕለትም ከሰላም ሚኒስትር የመንግስት የሥራ ኃላፊዎች ጋር ውይይት ተጀምሯል። በክቡር ሼክ ሐጂ ኢብራሂም ቶፋ የሚመራው ጠቅላይ ምክር ቤትም በሸገር ሲቲ ስር በተለያየ መልኩ የፈረሱ መስጂዶችና መድረሳዎች ዳግም እንዲገነቡ፣ ህጋዊነታቸው እንዲረጋገጥና መእመናን በሰላም እንዲንቀሳቀሱ ባለመ መልኩ ከጎንዮሽ ውይይት ባለፈ መልኩ እጅግ ሰላማዊ አዲስ የትግል እንቅስቃሴን ቀርጾ ከመንግስት የሥራ ኃላፊዎች ጋር ውይይትና ድርድር በማካሄድ ዘርፈ ብዙ ተቋም ተኮር ዲፕሎማሲያዊ እንቅስቃሴዎችን እያደረገ ይገኛል።